ቀኑ መስከረም 12 1916 ነው። የትንሿ መንደር የኪንግስፖርት ቴነሲ ነዋሪዎች ከቤታቸው ግልብጥ ብለው ወጥተው አደባባዩን አጨናንቀውታል። የትንሿ መንደር ነዋሪዎች ከያሉበት ተሰብስበው አደባባዩን ያጨናንቁት አንድ አዝናኝ ዝግጅት ላይ ለመታደም ነው። ዝግጅቱ የሰርከስ ትርኢት ሲሆን ዝግጅቱ የሚቀርበው ስፓርክስ ሾው በተባለው የሰርከስ ትርኢት አቅራቢ ቡድን ነው። የሰርከስ ትርኢት አቅራቢው ቡድን ወደ መንደሯ ከመድረሱ በፊት ነበር ነዋሪዎቿ ቀድሞ አደባባይ ላይ ወጥተው መጠባበቅ የጀመሩት። የኪንግስፖርት መንደር ነዋሪዎች በከባድ የጉልበት ሥራ ተጠምደው የሚውሉ ድሆች ነበሩ። ብዙዎቹ ነዋሪዎች ትክክለኛ መኖሪያ ቤት የሌላቸውና ሸራ ወጥረው በሸራ ቤት ኑሮን የሚገፉ ናቸው። መንደሯ አስፈላጊ መሰረተ ልማቶች ያልተሟሉላት ኋላ ቀር መንደር በመሆኗ ምክንያት ነዋሪዎቹ ለብዙ ነገር አዲስ ናቸው። የኪንግስፖርት ነዋሪዎች ከዚህ ቀደም አይተውት የማያውቁትን የሰርከስ ትርኢት ለማየት ጓግተው እየጠበቁ ነው። ትንሽ ቆይቶ የሰርከስ ቡድኑ መድረሱን የሚጠቁም የማርሽ ባንድ ሙዚቃ ከርቀት ይሰማል። ሰርከሱ ወደ መንደሯ ይገባል። ቀለም የተቀቡ ቀልደኞች፣ አክሮባተኞች፣ ትርኢት የሚያሳዩ ውሾች፣ አንበሶች እና ሌሎች የዱር እንስሳቶች እና በጌጣጌጥ ያሸበረቁ ሰረገሎች በአውራ ጎዳናው ላይ ይታያሉ። የኪንግስፖርት ነዋሪ በአግራሞት አፉን ከፍቶ የሚያልፈውን የሰርከስ ቡድን እየተመለከተ ነው። በሰልፍ ከሚያልፉት የሰርከስ ቡድኑ ተዋንያን በሙሉ የኪንግስፖርት ነዋሪዎችን ቀልብ የገዙት ከፊት ለፊት ሆነው በሰልፍ የሚጓዙት ዝሆኖች ነበሩ። ዝሆኖቹ አምስት ሲሆኑ የአንዱ ኩንቢ ከአንዱ ጭራ ጋር ታስሮ በረድፍ እንዲሄዱ ተደርጓል። ከዝሆኖቹም ከአጠቃላይ የሰርከስ ቡድኑ አባላት በሙሉ ታዋቂዋ ሜሪ ናት። ሜሪ ከ10,000 ፓውንድ በላይ የምትመዝን ግዙፍ የሰርከሱ ኮከብ ዝሆን ናት። ዝሆኗን ሜሪን ከልጅነቷ እየገራ ያሳደጋት የሰርከሱ ባለቤት ቻርሊ ስፓርክስ ነው። ቻርሊ ሜሪን በሚገባ ሰልጥኗታል። ሜሪ በጭንቅላቷ መቆም፣ የተለያዩ ሙዚቃዎችን በመለከት መጫወት፣ የቤዝቦል ኳስ መወርወር እና ሌሎች በርካታ አስደናቂ ትዕይንቶችን ማሳየት የምትችል ባለብዙ ተሰጥኦ ዝሆን ናት። ቻርሊ ሜሪን ልክ እንደ ልጁ ነው የሚወዳት። ሜሪ የቻርሊ ዋነኛ የገቢ ምንጭ፣ የሰርከሱ የጀርባ አጥንት ናት። ጊዜው አሜሪካ ውስጥ የሰርከስ ቢዝነስ ፉክክር የጦፈበት ወቅት ነበር። ቻርሊ ሰርከሱን ለማሳደግ እና ተፎካካሪ ለማድረግ ብዙ ቢለፋም ውጤቱ ግን እምብዛም ነበር። ሆኖም ግን የቻርሊ ሰርከስ በሜሪ ምክንያት ወድቆ አልወደቀም። ሜሪን ልዩ የሚያደርጋት የትወና ብቃቷ ብቻ አልነበረም፣ ግዝፈቷም ጭምር እንጂ። ሜሪ በጊዜው ከእንስሳቱ ዓለም ተወዳዳሪ ያልተገኘላት ግዙፍ ፍጥረት ነበረች። የኪንግስፖርት ነዋሪዎች በሜሪ ግዝፈት ተደንቀው አይናቸውን ከሷ ላይ መንቀል አልቻሉም። ነዋሪዎቹ ሜሪ ጀርባ ላይ በኩራት ደረቱን ነፍቶ በተቀመጠው ሰው የቀኑ ይመስላል። ዝሆኗ ላይ በኩራት ተቀምጦ የሚታየው ሰው ሬድ ኤልድሪች ይባላል። ሬድ ሜሪን እንዲንከባከብና እንዲቆጣጠር የተቀጠረ የ38 ዓመት ጎልማሳ ነው። ቻርሊ ከአንድ ቀን በፊት ነበር ሬድን ዝሆኗን እንዲንከባከብለት የቀጠረው። ሬድ ስለ ዝሆን አያያዝ ምንም እውቀት የሌለው ሰው ብቻ ሳይሆን በፍጹም ለእንስሳት እንክብካቤ የማይሆን ጨካኝ ሰው ነበር። ሰርከሱ የሰልፍ ስርዓቱን ጨርሶ ባህላዊ የሰርከስ ትርኢት ለማሳየት መዘጋጀት ይጀምራል። ትርኢቱ ከመጀመሩ በፊት ሬድ ሜሪን ውሃ ለማጠጣት እዛው አካባቢ ወዳለ ኩሬ ይወስዳታል። ሬድ ወደ ኩሬው እየወሰዳት ሳለ ሜሪ መንገድ ላይ የወደቀ ሀብሀብ አይታ ለመብላት ትቆማለች። በስፍራው ብዙ ሰው ሜሪን ከቦ በአግራሞት እየተመለከታት ነው። ሬድ ወደ ኩሬው ሊወስዳት ቢሞክርም ሜሪ ሀብሀቡን ለመብላት ስትል ትለጉማለች። ብዙ ሰው እየተመለከታቸው እንደሆነ ያወቀው ሬድ ሀፍረት ይሰማዋል። ዝሆኗ ከቁጥጥሩ ውጭ መሆኗን ሰው እንዲያውቅ አልፈለገም። በዚህ ጊዜ በበታችነት ስሜት የሚሰቃየው የሬድ ጭንቅላት ውስጥ የመጣው ሀሳብ ሰው ፊት ከመዋረዴ በፊት ኃይል ልጠቀም የሚል ነበር። ሬድ በሁኔታው ይረበሻል። በያዘው የብረት ዘንግ በመመገብ ላይ ያለችውን ሜሪን ጆሮ ግንዷን ይወጋታል። ሜሪ ትበሳጫለች። እየበላች የነበረውን ሀብሀብ ጥላ ፊቷን በቁጣ ወደ ሬድ ታዞራለች። ከዛም በኩምቤዋ ሬድን ሀፈፍ አድርጋ ይዛ ኩሬ ውስጥ በኃይል ተወረውረዋለች። የሜሪን ሁኔታ ከቦ ሲከታተል የነበረው የኪንግስፖርት ነዋሪ ባየው ነገር ተደናግጦ እየተጫጫኸ ይበተናል። ሜሪ በዚህ አላቆመችም። በጀርባው ወድቆ ወደሚንፈራፈረው ሬድ ሄዳ 10,000 ፓውንድ የሚመዝን አካሏን ወደ ላይ አንስታ የፊት እግሮቿን ሬድ ላይ ትጭንበታለች። የሜሪ የፊት እግር የሬድ ጭንቅላት ላይ ያርፋል። የሬድ የራስ ቅል ከቦታው ላይ ይጠፋል።
ሜሪ ለወትሮ ገራገር ዝሆን ነበረች። ሆኖም ግን ሬድ ላለፉት 24 ሰዓታት ትዕግስቷን ተፈታትኖታል። ሜሪ ሬድ ይገባዋል ያለችውን አደረገች። በሬድና በሜሪ መካከል የተፈጠረውን አለመግባባት የሰማው ቻርሊ ሲሮጥ ወደ ቦታው ይደርሳል። ቻርሊ ወደ ቦታው ሲደርስ ሜሪ ፍጹም መረበሿን ይመለከታል። ቻርሊ ቀስ እያለ ያረጋጋታል። ቻርሊ ሜሪን በማረጋጋት ላይ ሳለ የሬድን የተጨፈለቀ አካል ይመለከታል። በድንጋጤ ተበትኖ የነበረው የመንደሩ ነዋሪም በቁጣ ይሰበሰባል። የመንደሩ ሰው ገዳይ ገዳይ እያለ ሜሪ ላይ መጮህ ይጀምራል። ይህ ክስተት በጊዜ እልባት ካላገኘ የቻርሊን የሰርከስ ቢዝነስ ገደል መክተቱ አይቀርም። የሰርከሱ ኮከብ በጠራራ ፀሐይ ሰው ገድላለች፣ ከተወሰኑ ሰዓታት በኋላ ዝሆኗ ጠባቂዋን ገደለች በሚል ርዕስ ጋዜጦች ታትመው ይሰራጫሉ። ስለ ሜሪ ጉዳይ የኪንግስፖርት ነዋሪዎች ብቻ ሳይሆኑ ጎረቤት መንደሮችም ይሰማሉ። የኪንግስፖርት ነዋሪ ሜሪ ላይ ድንጋይ ያዘንብባታል። አንድ የፖሊስ አለቃም በጥይት ይመታታል። ሆኖም ግን ጥይቱ ወፍራሙን የሜሪን ቆዳ አልፎ ወደ ውስጥ ባለመዝለቁ ሜሪ ብዙ አልተጎዳችም። ከቆይታዎች በኋላ ለቻርሊ ከጎረቤት መንደር መልእክት ይደርሰዋል። መልእክቱ የመጣው የቻርሊ ሰርከስ በቀጣይ ትርኢት ከሚያሳይበት መንደር ነው። መልእክቱም ዝሆኗን ይዘህ እንዳትመጣ የሚል ነበር። ቻርሊ ከባድ አጣብቂኝ ውስጥ ይገባል። በአንድ በኩል ዝሆኗን ይወዳታል፣ ብዙ ነገር አብረው አሳልፈዋል፣ አሳልፎ ሊሰጣት አይፈልግም። በአንድ በኩል ደግሞ የሰርከስ ቢዝነሱ ሊበላሽበት ነው። ሬድ በሞተበት ቀን ምሽት ቻርሊ ምን ማድረግ እንዳለበት ሀሳብ ሲያወጣና ሲያወርድ ተጨንቆ ያድራል። ንጋት ላይ ግን አንድ ውሳኔ ላይ ይደርሳል። ሰርከሱ በሙሉ ጓዙን ጠቅልሎ በባቡር ወደ ቀጣዩ ከተማ ወደ ኤርዊን ጉዞ እንዲጀምር ቻርሊ ያዛል። ቻርሊ ሰርከሱ በኤርዊን ከተማ ከዚህ በፊት አለማይቶት የማያውቀውን ትርኢት እንደሚያሳይ ወሬ ያስነግራል። የኤርዊን ከተማ ነዋሪ በሙሉ አለማይቶት የማያውቀውን ትርኢት ለማየት ተሰብስቦ የሰርከሱን መድረስ እየተጠባበቀ ነው። የቻርሊ ሰርከስ ከረፋዱ 4 ሰዓት ላይ ኤርዊን ከተማ ይደርሳል። የሰርከሱ እቅድ በመጀመሪያ የሰልፍ ስርዓት ማቅረብ ሲሆን ከሰልፉ በኋላ ደግሞ ባህላዊ የሰርከስ ትርኢት ማሳየት ነው። እንግዲህ ከዚህ በኋላ ነው አለማይቶት የማያውቀው ትርኢት ሊቀርብ የታሰበው። እንደታቀደው ሰርከሱ ወደ ከተማዋ እንደገባ የሰልፍ ስርዓቱን ማቅረብ ይጀምራል። የሰርከሱ ኮከብ ተዋናይ ሜሪ ግን ሰልፉ ላይ አልነበረችም። ሜሪ አንድ ቦታ ላይ በሰንሰለት ተጠፍራ ታስራለች። ነገሩ እንደታቀደው እየሄደ ነው። ሰርከሱ የሰልፍ ስርዓቱን አሳይቶ እንደጨረሰ በሜሪ ዙሪያ ባህላዊ የሰርከስ ትርኢቱን ያቀርባል። ይህ ሁሉ ሲሆን ሜሪ እንደታሰረች ነው። ሁኔታው ሜሪን ግራ ያጋባታል። እንደ መረበሽ ትላለች። በመጨረሻም ሰርከሱ ትርኢቱን አሳይቶ ይጨርስና ወደ የድንኳኑ ይገባል። የሰርከስ ትርኢቱ እንዳለቀ ትርኢቱን ሲከታተል የነበረው ብዙ ቁጥር ያለው ህዝብ ክሊንችፊልድ ወደ ተባለው የባቡር ጣቢያ ያመራል። የሰርከሱ እንስሳት ተንከባካቢዎች ሜሪን ከታሰረችበት ፈተው ከቀሩት 4 ዝሆኖች ጋር አሰልፈው ወደ ባቡር ጣቢያ ይወስዷታል። የባቡር ጣቢያው በህዝብ ማዕበል ተጥለቅልቋል። ጋዜጠኞች ስለ ታላቁ ትዕይንት ለመዘገብ በባቡር ጣቢያው ተገኝተዋል። ዝሆኖቹ ወደ ባቡር ጣቢያው እንደደረሱ ቻርሊ ባቡር ሀዲዱ ላይ እንዲወጡ ያደርጋቸዋል። ከዛም ሜሪ ስትቀር ሌሎቹ ዝሆኖች ከተንከባካቢያቸው ጋር ወደ መጡበት እንዲመለሱ ይደረጋል። ሜሪ ከቻርሊ ጋር የባቡሩ ሀዲድ ላይ ቆማለች። ቻርሊ ሜሪን ፊት እየደባበሰ እያረጋጋት ነው። ቻርሊ ከፊት ሆኖ ሜሪን ሲያረጋጋ አንድ ሌላ ሰው ደግሞ የኋላ እግሮቿን በሰንሰለት ከባቡሩ ሀዲድ ጋር ጠፍሮ ያስራታል። ሜሪ በሰንሰለት ስትታሰር በመጠኑ ብትረበሽም ወዳጇ ቻርሊ ፊቷን አቅፎ እያረጋጋት ስለሆነ ችግር አልፈጠረችም። ሜሪ ቻርሊን ታምነዋለች። በመቀጠል አንድ የባቡር መንገድ ሰራተኛ የክሬን ማንሻ ማሽኑን እየነዳ ከታሰረችው ሜሪ ኋላ አምጥቶ ያቆመዋል። አንድ ሌላ ሰራተኛ ደግሞ ከሜሪ ኋላ የቆመው ክሬን ላይ ወጥቶ ክሬኑ ላይ የታሰረውን ሰንሰለት የሜሪ ጀርባ ላይ በመውጣት አንገቷ ላይ ያጠልቀዋል። ይህ ሁሉ ሲሆን ቻርሊ የሜሪን ኩምቢ ይዞ እያሻሸ እያባበላት ነው። ሰራተኛው ሰንሰለቱ በትክክል መግባቱን ካረጋገጠ በኋላ ከሜሪ ጀርባ ላይ ይወርዳል። የኤርዊን ከተማ ህዝብ ጸጥ ብሎ ሁኔታውን እየተከታተለ ነው። በመጨረሻም ሰዓቱ ይደርሳል። ቻርሊ ለመጨረሻ ጊዜ ሜሪን አቅፎ ይሰናበታትና ዞሮ ወደ ተሰበሰበው ህዝብ ይሄዳል።
ቻርሊ ከህዝቡ ጋር ከተቀላቀለ በኋላ ለከሬን ማሽኑ ሹፌር በእጁ ምልክት ይሰጠዋል። የከሬኑ ሹፌር ማንሻውን ይስበዋል። ሰንሰለቱ ቀስ እያለ ሲጠቀለል ይሰማል። ሜሪ አንገት ላይ የጠለቀው ሰንሰለት መጥበቅ ይጀምራል። ምስኪኗ ሜሪ ትጨነቃለች። ፊቷን ወደ ቻርሊ አዙራ በኩንቢያዋ እየነፋች ትጮኻለች። ቻርሊ ድረስልኝ የምትል ይመስላል። ሰንሰለቱ እየጠበቀ ይሄዳል። የሜሪ የፊት እግሮች አየር ላይ ይነሳሉ። ሜሪ እንደምንም ወደ ቻርሊ አቅጣጫ ፊቷን አዙራ ለመጨረሻ ጊዜ በኩምቢያዋ ነፍታ ትጮኻለች። መልስ የለም። የኋላ ሁለት እግሮቿ መሬትን ይለቃሉ። አንገቷ ታንቆ ሙሉ በሙሉ አየር ላይ ትነሳለች። ሜሪ ትንፋሿ ይቆረጣል፣ ጸጥ ትላለች። ቻርሊ የሰርከስ ቢዝነሱን ለማዳን እና በሕዝብ ዘንድ ተቀባይነት ለማግኘት ሲል ባለውለታው ሜሪን መስዋዕት አደረጋት። በስፍራው ታድሞ የነበረው ሕሊና ቢስ መንጋ ይህን አስከፊ ትዕይንት ሲከታተል የነበረው በሐሴት ተጥለቅልቆ ነበር። እንደ ሰው መጥፎ ዓላማ አንግቦ ወንጀል ያልፈጸመ እንስሳን በሞት መቅጣት በሕዝብ ዘንድ እንደ ፍትህ መቆጠሩ ይገርማል። የሜሪ አሳዛኝ ግድያ በስፍራው የነበረውን ሕዝብ ቢያስደስትም የሰፊውን ዓለም ሕዝብ ልብ ግን በሐዘን መስበሩ አልቀረም። ቻርሊ ሜሪን ገድሎ የሰርከስ ቢዝነሱን ለመታደግ ቢችልም በጸጸት ከመቀጣት ግን አልዳንም። ቻርሊ ቀሪውን ዕድሜውን ሐዘንተኛ ሆኖ እንዳሳለፈ ይነገራል። ሜሪ በኢርዊን ከተማ አደባባይ ላይ በግፍ ከተሰቀለች 100 ዓመታት ቢያልፉም አሁን ድረስ ግን የኢርዊን ከተማ የዝሆን ገዳይ በመባል ነው የሚታወቀው። ሜሪ ለኢርዊን ከተማ 100 ዓመታትን የተሻገረ እርግማን ሆናለች። አሁን ላይ የኢርዊን ከተማ የተበላሸ ገጽታውን መልሶ ለማደስ ሲል በከተማው ላሉ ዝሆኖች ልዩ እንክብካቤ ያደርጋል። ሜሪ በአደባባይ በሞት የተቀጣች የመጀመሪያዋ ዝሆን አይደለችም። ከእሷ በፊት በ1903 እንዲሁ በተመሳሳይ አንድ ቶፕሲ የተባለች የሰርከስ ዝሆን ተንከባካቢዋን ረግጣለች በሚል ክስ በኒውዮርክ አደባባይ ላይ በኤሌክትሪክ ተይዛ እንድትገደል ተደርጓል። እንስሳት ላይ የሚደርሰው ግፍ በ21ኛው ክፍለ ዘመንም እንደቀጠለ ነው።